በተደጋጋሚ በከተማይቱ ገላጣ መሬት የፀሐይ ሙቀት ነዲድ በሆነበት ሰዓት ቀትር ላይ እንዲሁም የመሬቱ ሙቀት ቆዳን በሚሞሸልቅበት ጊዜ ይወስዱታል። ልብሱን አስወልቀው የብረት ጥሩር እንዲለብስ ያደርጉታል። በኃይለኛው የብረት ሙቀት ቆዳው ተገሽልጦ ሰውነቱ በድን ይሆናል። ሰላም አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሶፊ ቲዩብ ተከታታዮች እንዴት ናችሁ? ሁሉ ሰላም በያላችሁበት፣ የአላህ ሰላምና እዝነት በእናንተ ላይ ይሁን። ዛሬ ይዤላችሁ የቀረብኩት ወደ ሰሃቦች መንደር ተጉዤ የህባብን የህይወት ታሪክ ይዤላችሁ ቀርብ ያለው በጣም የሚያሳዝን፣ በጣም የሚያጓጓ፣ የሚያስተምር ታሪክ ነው። እስከ መጨረሻው እንድትከታተሉኝ ጋብዛለሁ። ኸባብ ኢብን አልአራት። ኡሙ አንማር ትሰኛለች። ትውልዷ በመካ ከሚገኘው የሁዛ ነገድ ነው። አንድ የቤት ውስጥ ስራዎችን የሚሰራ ወጣት ለመግዛት ወደ ከተማይቱ የባሪያ ገበያ መራች። በገበያው እንደደረሰች ለሽያጭ ከቀረቡ ወንዶች ልጆች ላይ በድንገት አይኗ ከአንድ በአስራዎቹ የእድሜ ክልል ውስጥ ካለ ለጋ ወጣት ላይ አረፈ። ልጁም ጠንካራና ጤነኛ፣ የብልህነት ፋና በፊቱ ላይ የሚነበበበት ወጣት ነበር። በመሆኑም እሱን ለመግዛት ማቅማማት አላስፈልጋትም። ወዲያውኑ ዋጋውን ከፍላ ይዘው መጓዝ ጀመረች። በጉዞ ላይ እንዳሉም አንተ ልጅ ስም ማን ነው? ኸባብ። የአባትህስ? አላረት። ከየት መተ ነው? ከነጅድ። አረብ ነህ ማለት ነው? አዎ፣ ከበኑ ተሚም እወለዳለሁ። እሺ፣ ታዲያ እንዴት ከመካባሪያ ነጋዴዎች እጅ ልገባ ቻልክ? አንዱ የአረብ ነገድ ግዛታችንን ወረረ። ተዋጊዎቹ ከብቶቻችንን ዘረፉ። ሴቶቻችንንና ለጋ ወጣቶቻችንንም ለባርነት ማረኩ። ከተማረኩትም ወጣቶች መካከል አንዱ እኔ ነኝ። መካ ገበያ እስከ ቀረቡበት ጊዜ ድረስም ከአንዱ ነጋዴ ወደ አንዱ ነጋዴ ሲያዟዙሩ ነበር በማለት ሁኔታውን ተረከላት። ኡሙ አንማር ወጣቱን ከአንድ መካ ከሚኖር ብረታ ብረት ሰራተኞች ጋር የሰይፍ መስራትን ጥበብ እንዲማር አስገባችው። ልጁም በፍጥነት ተምሮ ሙያውን ተካነበት። በጣምም ከጠነከረ በኋላ ኡሙ አንማር ሰይፍ ለመስራት የሚያስፈልጉትን ጥሬ እቃዎች እና መሳሪያዎችን አሟልታ የስራ ቦታ ከፈተችለት። ሰዎችም በታማኝነቱና ከዝርክርክነት የጠራ ጥንቁቅ በመሆኑ ከእሱ ጋር መገበያየት ያስደስታቸው ነበር። ኡሙ አንማር በሱ ምክንያት ብዙ ትርፍ አገኘች። ሙያውንም እስኪ በቃት ተጠቀመችበት። ኸባብ ረዲየላሁ አንሁ በእድሜው ገና ለጋ ቢሆንም ልዩ ብልሃት፣ ጥበብና አስተዋይነት ይታይበታል። ብዙ ጊዜ ስራ ከጨረሰ በኋላ በንቅዘት አዘቅት ውስጥ ስለተዘፈቀው የአረቢያ ሁኔታ ያስብ ነበር። ላማቢስ መንከራተቱ ድንቁርናውና አረመናዊነቱ ይሰቀጥጠዋል፣ ያስጨንቀዋል፣ እረፍት ይነሰዋል። እሱም የዚህ አረመኔያውነት ሰለባ በመሆኑ ከዚህ ድቅድቅ ጨለማ በኋላ ንጋት መኖር አለበት እያለ ከራሱ ጋር ይሟገታል። በሚሄደው አዲስ ብርሃን ኃይል ደብዛው እስኪጠፋ ድረስ ህይወቱ መቆየቷን ከልብ ተመኘ። አዎ፣ ኸባብ ኢብን አልአረት የተመኘውን ለማግኘት ረጅም ጊዜ መጠበቅ አልተገደደም። የመጀመሪያዎቹ የኢስላም ጮራዎች በመካ ከተማ ሲፈነጥቁ መካ ውስጥ ለመገኘት የታደለ ሰው ነበር። ከፍጥረተ ዓለም ፈጣሪና ተንከባካቢ በስተቀር ሊገዙትና ሊዋረዱለት የሚገባ የለም በሚል መርሃቸው ግፍና ጭቆና እንዲያከትም ጥሪ የሚያቀርቡ ነቢይ ብቅ አሉ። ሀብታሞች ድሆችንና ደካሞችን እየበዘበዙ ንብረት ማካበታቸውን አጥብቆ የሚያወግዝ የመኳንንትና የመሳፍንትን ልዩ መብትና ባላባታዊ አመለካከት ውድቅ ያደረገ ሰብአዊ መሰረት ያለው አዲስ ስርዓት እንዲወለድ
የሚያስተምሩ ሩህሩህ መሪ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቅዱስ ጥሪያቸውን ጀመሩ። ለሀባብ የሙሐመድ ሰለላሁ ዐለይሂ ወሰለም ጥሪ የጃሂልያን ድቅድቅ ጨለማ ድራሹን ያጠፋ ኃይለኛ ብርሃን ነበር። በመሆኑም በቀጥታ ሄዶ ከነቢዩ ሰለላሁ ዐለይሂ ወሰለም አንደበት ትምህርቶችን ያዳምጥ ጀመር። ከዚያም ያለመዋንታት እጁን አንስቶ ለነቢዩ ወዳጅነቱን በመግለጽ ከአላህ በስተቀር ሌላ አምላክ የለም፣ ሙሐመድም ባሪያውና መልክተኛው ነው ሲል የምስክርነቱን ቃል ሰጠ። ኢስላምን ከተቀበሉ የመጀመሪያዎቹ 10 ሰዎች ውስጥ አንዱ ለመሆን በቃ። ሀባብ ረዲላሁ አንሁ ኢስላምን መቀበሉን ለማንም አልደበቀም። የመስለሙ ዜና ለኡሙ አንማር በደረሳት ጊዜ በንዴት ብግን አለች። ከዚያም ከወንድሟ ከሲባ አብደል ኡዛ ዘንድ ሄደች። እሱም ከሁዛ ጎሳ ጎረምሳዎቹን ሰብስቦ ወደ ሀባብ አመራ። በስራ ተጠምዶ አገኙት። ሲባም ወደ ሀባብ ተጠግቶ ስለ አንተ አንድ እውነት ይሆናል ብለን የማንጠረጥረውን ወሬ ሰማን አለው። ምንድን ነው እሱ ሲል ሀባብ ጠየቀ። ሃይማኖትህን እንደተውክና ያንን የበኑ ሀሽም ሰው መከተል መጀመርህን ተነግሮናል። ሃይማኖቴን አልተውኩም ሲል ሀባብ ለስለስ ባለ ድምፅ መለሰ። ነገር ግን በአንድ አጋርና ሸሪክ በሌለው አምላክ ብቻ ምናለው። ጣዖቶቻችሁንም ክጃለሁ፣ ሙሐመድም የአላህ መልክተኛና ባሪያ መሆኑን አምናለሁ። ንግግሩ ከአፉ ሳያበቃ ነበር ሲባእና ወጠምሻዎቹ ሀባብ ላይ የተረባረቡበት። በቡጢና በብረት ዱላ ነፍሱን ስቶ መሬት ላይ እስኪዘረግፍ ድረስ ቀጠቀጡት። ደሙ እንደ ጎርፍ ፈሰሰ። በህባብና በእመቤቱ መካከል የተፈጠረው ግጭት በከተማው ተዛመተ። በህባብ ድፍረት ሰዎቹ እጅግ ተደነቁ። ምክንያቱም በወቅቱ የሙሐመድ ተከታይ ሆኖ ኢስላምን የመቀበልን ሀቅ በዚህ አይነት ድፍረትና በራስ መተማመን መናገር የተለመደ አልነበረም። የህባብ ጉዳይ የቁረይሽ አቀንቃኞችን አስደነገጣቸው። ያውም የኡሙ አንማር ቀጥቃጭ በመካ ውስጥ የሚጠብቀው ነገድና ወገን የሌለው እንዴት ከፈቃዷ ውጭ ይሆናል? እንዴት እምነቷን ይክዳል? እንዴት የአባቶቿን ሃይማኖት ይንቃል? ይህ የአዲሱ እስልምና ፋና ወጊ እርምጃ መሆኑን ተገነዘቡ። የቁረይሽ መሪዎች በጥርጣሬያቸው ትክክል ነበሩ። የህባብ ጀግንነት ብዙ ጓደኞቹን ከማስደነቁም በላይ እነሱም እንደሱ ኢስላምን መቀበላቸውን እንዲያስታውቁ ገፋፋቸው። አንዱ በአንዱ እየተከታተሉ የእውነትን አዋጅ ለህዝቡ በግልጽ ማወጅ ጀመሩ። በሐረም ቅዱስ ክልሎች ከአባ አካባቢ የቁረይሽ መሪዎች ተሰብስበው ስለ መሐመድ ሰለላሁ ዐለይሂ ወሰለም እንቅስቃሴና ስለተፈጠረው ክስተት መዶለት ጀመሩ። ከተሰብሳቢዎቹ መካከልም አቡ ሱፊያን ኢብኑ ሀርብ፣ ወሊድ ኢብኑ ሙጊራና አቡ ጃሃል ኢብኑ ሂሻም ይገኙበታል። መሐመድ ሰለላሁ ዐለይሂ ወሰለም ከጊዜ ወደ ጊዜ እየጠነከረ የተከታዮቹም ቁጥር ከቀን ወደ ቀን እየጨመረ መምጣቱን አስገነዘቡ። ይህም ሁኔታ ለነሱ አደገኛ ወረርሽኝ መስሎ ስለታያቸው ንቅናቄው ከቁጥጥራቸው ውጪ ከመሆኑ በፊት መስፋፋቱን ለማስቆም መፍትሄ ማፈላለግ ነበር የስብሰባው ዓላማ። በመጨረሻም እያንዳንዱ ነገድ የሙሐመድ ተከታይ የሆነ አባሉን ይዞ ወደ ጥንትነቱ እስኪመለስ ድረስ እንዲያሰቃዩት፣ አልመለስ ካለም ደግሞ እስከ ሞት ድረስ እንዲቀጡት ወሰኑ። ሀባብን ከአሁን በፊት ከቀጡት ተጨማሪ ቅጣት የማስፈጸም ኃላፊነት በሲባ አልኡዛና በተከታዮቹ ላይ ተጣለ። በተደጋጋሚ በከተማይቱ ገላጣ መሬት የፀሐይ ሙቀት ነዲድ በሆነበት ሰዓት ቀትር ላይ እንዲሁም የመሬቱ ሙቀት ቆዳን በሚሞሸልቅበት ጊዜ ይወስዱታል። ልብሱን አስወልቀው የብረት ጥሩር እንዲለብስ ያደርጉታል። በኃይለኛው የብረት ሙቀት ቆዳው ተገሽልጦ ሰውነቱ በድን ይሆናል። በስቃዩ ብዛት መዳከሙን ሲያዩ ስለ ሙሐመድ ምን ትላለ ሲሉ ያናዝዙታል። እሱ የአምላክ ባሪያና መልክተኛ ነው። ወደ ትክክለኛ ጎዳና ከሚመራ ሃይማኖት
እውነት ጋር ከጨለማ ወደ ብርሃን ሊመራ መጥቷል። በዚህ ጊዜ ቁጣቸው ይባባስና ድብደባዎችን ያፋፍሙበታል። ከዚያ ስለ ጣዖቶቻቸው አላትና አሉዛ ይጠይቁታል። እሱም በቆራጥነት የሚከተለውን ይመልሳል። ሁለቱም ጣዖታት ደንቆሮና ዱዳ፣ ጉዳትንም ሆነ ጥቅምን ሊያስገኙ የማይችሉ ናቸው ሲል ይመልሳል። ይሄ ንግግሩ ደግሞ ይበልጥ ያስቆጣቸዋል። በበረሃ ሙቀት በጣም የጋለ ቋጥኝ ጀርባው ላይ ይጭኑበታል። ይህ እባብ ረዴለው አንሆ መከራና ስቃይ እጅግ ዘግናኝ ቢሆንም አልተበገረም። ኦሞ አንማር በከባብ ላይ የምትፈጽመው ኢሰብአዊነት ከወንድሟ የተሻለ አልነበረም። አንድ ጊዜ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከባብን ሲያናግሩ አይታ በንዴት ፊቷ ተለዋወጠ። ከዚያን ቀን ጀምሮ ለብዙ ቀናት በየቀኑ ብረት በሚቀጠቀጥበት ቦታ እየሄደች እንደ ፍም የጋለ ብረት ከማቅለጫው እያወጣች ራሱን እስኪ ስትተኩሰው ነበር። ህመሙ የሚቻል አልነበረም። ብዙ ጊዜ ነፍሱን ይስታል። ከባብ በተደጋጋሚ የሚደርስበትን ስቃይና ብሶት የሚቋቋመውና የሚገልጸው በጸሎት ነበር። ከኡሙ አንማርና ከወንድሟ ቅጣት ነጻ እንዲያወጣው ጌታውን ተማጸነ። ከዚህ ሁሉ ስቃይ የመገላገያው ጊዜ እንደናፈቀው ደረሰ። ነቢዩ ሰለላሁ ዐለይሂ ወሰለም ለሰሃቦቻቸው ወደ መዲና እንዲሰደዱ ፈቀዱ። በወቅቱ ኡሙ አንማር እንቅፋት ለመሆን አልተቻላትም። ከመሰደድ ልታስቀረው አልቻለችም። በአስከፊ በሽታ በመሰቃየት ላይ ነበረች። የእብድ ውሻ በሽታ እንደያዘው ሰው ያደርጋት ነበር። ልጆቿም የሕክምና እርዳታ እንድታገኝ በመሯሯጥ ላይ ነበሩ። በመጨረሻም ራሷን በጋለ ብረት እንድትተኩስ በሐኪም ታዘዘች። እንደ ተባለችውም ተደረገ። ከባብ በመዲና እንግዳ ተቀባዮች፣ አንሷሮች ከመዲና ሙስሊሞች ጋር ለብዙ ጊዜ አይቶት የማያውቀውን እረፍትና ምቾት አገኘ። ደስታውን የሚያደፈርስበት የሚያሰቃየው በሌለበትና በነቢዩ መሐመድ አቅራቢያ በመሆኑ ደስታው እጥፍ ድርብ ሆነ። ከባብ ረዲላሁ አንሁ በበድር ጦርነት ከታላቁ ነቢይ ጎን ተሰልፏል። በኡሁድ ጦርነትም ተካፍሏል። ሲያሰቃየው የነበረው ኢብን አብደል ኡዛም በነቢዩ አጎት በሐምዛ ኢብን አብዱልሙጠሊብ እጅ የምሱን የማግኘቱን አርኪ ትዕይንት ያየው ያኔ በኡሁድ አውደ ግንባር ነበር። ከባብ በአራቱም ሁለፋው ራሽዱን ማለትም በአቡበከር፣ በዑመር፣ በኡስማንና በአልይ ረዲየላሁ አንሁ የነበረውን የኢስላም አስተዳደር መስፋፋት በአይኑ ለማየት ችሏል። አንድ ቀን ከባብ ዑመር ረዲየላሁ አንሁን ሊጎበኛቸው መጣ። ከስብሰባ ላይ ተነስተው ከቢላል በስተቀር ከአንተ በላይ ለዚህ ስብሰባ ተፈላጊ ሰው የለም በማለት በደስታና በአክብሮት ተቀበሉት። ከዚያም በሙሽሪኮች እጅ የደረሰበትን መከራና ስቃይ ጠየቁት። ባብም ጉዳዩ ከአእምሮ ስላልጠፋ በሚገባ ዘረዘረላቸው። የጀርባውንም ጠባሳ ገልጦ አሳያቸው። ኡመርም ጠባሳውን ሲያዩ እጅግ ዘገና ናቸው። የማታ ማታ ከባብ ረዲየላሁ አንሁ ከፍተኛ ሀብት አግኝቶ ነበር። ቢሆንም ግን በቸርነቱ በጣም የታወቀ ነበር። እንዲያውም በምስኪኖችና በድሆች የምትታወቅ የቤቱ ክፍል ውስጥ ዲርሃሞችና ዲናሮችን ያስቀምጥ እንደነበር ይነገርለታል። ይህንንም ገንዘብ ማንኛውም የተቸገረ ሰው ጎራ በማለት የፈለገውን ያህል ያለምንም ጥያቄና ፈቃድ የመውሰድ መብት ነበረው። አንድ ጊዜ ታመመና ሰሃቦች ተሰብስበው ሊጠይቁት ሄዱ። እሱም ገንዘብ ወደሚያስቀምጥበት ቦታ እያመለከተ በዚህ ቦታ 8000 ዲርሃሞች አሉ። ወላሂ በአላህ ስም እምላለሁ ማንም የተቸገረ ሰው መጥቶ የሚፈልገውን ያህል ከመውሰድ ከልክየው አላቅም በማለት ስቅስቅ ብሎ አለቀሰ። ለምን እንዳለቀሰ ሰሃቦች ሲጠይቁት የማለቅሰው ጓደኞቼ እንደ እኔ የዚህን አይነት አለማዊ ሽልማት ሳያገኙ አልፈዋል። እኔ በመቆየቴ ይህንን ሀብት አገኘው። ም ስራዎቼ ሁሉ ምንዳዬ ይህ ብቻ እንዳይሆን ፈርቼ ነው ሲል መለሰ። ብዙም ሳይቆይ አንጋፋው ሰሃባ ከባብ ኢብን አልአረት አረፈ። ኸሊፋው አልይ ኢብን አቢ ጧሊብ ረዲየላሁ አንሁ በመቃብሩ አካባቢ ተቀምጠው እንዲህ ሲሉ ተደምጠዋል።
አላህ ሆይ ለኸባብ ዘንለት ኢስላምን በሙሉ ልቡ ተቀብሏል። በፈቃደኝነትም ለዲኑ ሲል ተሰዷል። በሙጃሂድነትም ኑሯል። አላህ የመልካም ስራዎችም እንዳይቀበለው አላህ የመልካም ስራዎችም እንዳያስቀረምና እንግዲህ ውድ ተመልካቾቼ የሰሃባው የኸባብ ታሪክ ይህንን ይመስል ነበር። ከኸባብ ታሪክ ጽናት፣ ፍቅር ብዙ ነገር ተምረናል። ስለ ተከታተላችሁኝ ከልብ አመሰግናለሁ። በሌላ የሰሃባ ታሪክ በሌላ ጊዜ እስክንገናኝ ሰላም አሌይኩም ወረህመቱላሂ ወበረካቱ።